ሰይፉ በኢቢኤስ ዘወትር እሁድ ምሽት ከሶስት ሰዓት ጀምሮ በሀገሩ የመዝናኛ ዝግጅት ይደሰቱ። በዚህም ሳምንት በእናቶች ቀን ከአርቲስት አስቴር በዳኒ ጋር እኔ አስቴር በዳኒ ከዚህ በኋላ የውሸት ኖሬ የእውነት አልሞትም። ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ የምለው ነገር አለ ብላለች። ከኋላ የሚመጣው ከፊት ያለው እናዲያረግና ከዛ የራሱን ይደረድራል። ስራ በተሰኘው ነጠላ ዜማው የተወደደው እስካትናት ጉርብንተና የጾምን የፍስግን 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 አው እንደዚህ ነው የጾም ነው። በሰይፉ በኢቢኤስ ላይቭ ስራ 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 ድፋ ድፋ ጥረ ግረ ብላ ምርትና አገልግሎቶን ያስተዋውቁ።